ጥናሽ አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ለተረቡ ጥር 10 2015 ዓ ም ከዜናዎቹ ጋር አብርሃም ዘር ነኝ ከባድ የሰብዊ መብት ጥሰቶችንና ሌሎች ወንጀሎችን ልዩ ኮሚሽን በማቋቋም በሽግግር ፍትህ መዳኘት የሚያስችል ምክረ ሐሳብ ለመንግሥት መቅረቡን ዋዜማ ትረድታለች ዋዜማ የተመለከተችው የኢትዮጵያ የሽግግር ፍትሕ ረቂቅ የፖሊሲ አማራጭ አቅጣጫዎች የተሰኘው ረቂቅ ምክር ሐሳብ ሰነድ ክስ እርቅ ምረት እውነት አፈላላጊነት የጉዳት ማካካሻና ተቋማዊ ማሻሻያ ማድረግን አካቷል። ረቂቅ ሰነዱ አዲስ የሚቋቋሙ ልዩ ፍርድ ቤቶችና የባለሙያዎች ቡድኖችን የሽግግር ፍትህ ማስፈጸሚያ ስልት እንዲሆኑ በአማራጭነት የሚያቀርብ ነው። መንግስትና ህዋት የደረሱበት የግጭት ማቆም ስምምነት በሰሜኑ ጦርነት የተፈጸሙ ከባድ የሰባዊ መብት ጥሰቶችን በሽግግር ፍትህ መዳኘትን ያካተተ ነው። መንግስት የተመድ ሰባዊ መብቶች ጥሰቶች መርማሪ ኮሚሽን እንዲበተን የጠየቀው የሽግግር ፍትህን ለማስፈን ተዘጋጅቻለሁ በማለት ነው መከላከያ ሰራዊት የትግራይ ክልል ከተማ ወደ ሆነችው አዲግራት መግባቱን ከከተማዋ ነዋሪዎች እንደሰማ አጠቅሶ ቢቢሲ አማርኛ ዘግቧል ሰራዊቱ ወደ ከተማዋ በከባድ ተሽከርካሪዎች በአውቶብሶችና በግር እየገባ መሆኑን ነዋሪዎች መናገራቸውን ዘገባው ጠቅሷል ሰራዊቱ አዲግራት እየገባ ስለመሆኑ የተሰማው ፌዴራል መንግስቱና ህወት በደረሱት ዘላቂ የግጭት ማቆም ስምምነት መሰረት ነው ሆኖም ይህ ዜና እስከተጠናቀረበት ሳት ድረስ ፌዴራል መንግስቱም ሆነ ህወት በጉዳዩ ላይ ያሉት ነገር የለም ጠቅላይ ሚኒስትር አብይ መንግስታቸው ማስዳር ከተባለ የተባበሩት አረብ ሰዎች ኩባንያ ጋር ከፀሐይ ብርሃን 500 ሜጋዋት ኤሌክትሪክ ኃይል በጋራ ለማመንጨት ስምምነት ላይ መድረሱን በማህበራዊ ትስስር ገጻቸው አስታውቀዋል። ስምምነቱ ሁለት ከፀሐይ ብርሃን ኃይል ማመንጫ ጣቢያዎችን መገንባትና ኃይል ማመንጨትን ያካተተ እንደሆነ አብይ ገልጠዋል መንግስት ከኩባንያው ጋር እዚሁ ስምምነት ላይ የደረሰው ጠቅላይ ሚኒስትሩ ባለፉት 3 ቀናት በተባበሩት አረብ ኤምሬትሶች ባደረጉት ጉብኝት ወቅት ነው በቅርቡ ከትራንስፖርት ሚኒስትርነታቸው የተሰናበቱት ዳግማዊት ሞገስ የአፍሪካ ህብረት የሰላም ፈንድ ሰክሬታሪያትን በዋና ዳይሬክተርነት ሊመሩ መሆኑን መስማቱን ኢትዮጵያ ኢንሳይደር ዘግቧል ዳግማዊት የህብረቱን የሰላም ፈንድ ሰክሬታሪያት ለመምራት ተወዳድሮ መመረጣቸውንና የኢትዮጵያ መንግስትን ይፋዊ የውክልና ድጋፍ ማግኘታቸውን ከምንጮች መረዳቱን ዜና ምንጩ ጠቅሷል የአፍሪካ ህብረት የሰላም ፈንድ ጽፈት ቤት ህብረቱ ለሚያከናውናቸው የሰላምና ጸጥታ ተልኮዎች ማስፈጸሚያ የሚሆን ፋይናንስ የማሰባሰብ ኃላፊነት የተጣለበት ተቋም ነው ብሔራዊ የፍልሰተኞች አስመላሽ ኮሚቴ ዛሬ በሁለት የአውሮፕላን በረራዎች 681 ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው መመለሱን የሴቶችና ማህበራዊ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል ከዛሬዎቹ ተመላሾች መካከል 1 11 ታዳጊዎች እንደሆኑ ሚኒስቴሩ ገልጧል ብሔራዊ ኮሚቴው ከህዳር 12 ጀምሮ በሁለተኛው ዙር መርሃ ግብር ባስተባበራቸው በረራዎች የዛሬዎቹን ጨምሮ 30746 ፍልሰተኞችን መመለሱ ተገልጧል ትራንስፖርት ሚኒስቴር በኤሌክትሪክ የሚንቀሳቀሱ 1300 የህዝብ ማመላለሻ አውቶብሶችን በዱቤ ከውጭ ገዝቶ ሊያስገባ መሆኑን ሪፖርተር አስነብቧል የኤሌክትሪክ የህዝብ ማመላለሻ አውቶቡሶችን የሚረከበው የአዲስ አበባ ከተማ አስተዳደር እንደሆነ ዘገባው ጠቅሷል መንግሥት ለኤሌክትሪክ ተሽከርካሪዎች ባለፈው መስከረም ታክስ ከቀነሰ ወዲህ ከ ሺ በላይ የኤሌክትሪክ ተሽከርካሪዎች አገር ውስጥ እንደገቡ ዘገባው ሚኒስቴሩን ዋቢ አድርጎ ዘግቧል ሚኒስቴሩ በ10 ዓመት ውስጥ 480 የህዝብ ማመላለሻ የኤሌክትሪክ አውቶቡሶችን ለማስገባት ስለማቀዱ ካሁን ቀደም ለህዝብ ተወካዮች ምክር ቤት ተናግሮ ነበር ንግድ ባንክ ዛሬ 1 ዶላር መግዣ ዋጋ 53 ብር 4219 4199 ሳንቲም እና መሸጫ ዋጋው 54 ብር ከ4903 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ እንግሊዝ ፓውንድ መግዣ ዋጋ ደግሞ 62 ብር ከ ሳንቲም መሸጫው 63 ብር ከ4502 ሳንቲም ሆኗል በተመሳሳይ 1 ዩሮ በ57 ብር ከ738 ሳንቲም ተገዝቶም በ58 ብር ከ8923 አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ